የሰኒ ዩቲዩብ ተከታታዮች እንዴት ናችሁ? በእያላችሁበት ሰላማችሁ ይብዛ። ለዛሬም በሌላ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት እንግዲህ ቤት ውስጥ ጥፍሬን በተፈጥሮ ቤት ራሴ እንዴት አድርጌ ጥፍሬን እንደማሳመር ነው። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት ቤት ውስጥ ጥፍሬን እንዴት አድርጌ እንደማስተካከል ነው። እንግዲህ እነዚህን ጥፍር ቀለሞች አዘጋጅቻለሁ። በነገራችን ላይ የራሴ ነው። ከስተካከለም በኋላ እዚህ ጋር ልክ እንደ ሶፍት አይነት ነገር አለ። ልክ ጫፉ ላይ ሽክርና የመዋጨር አይነት ስሜት ስለሚኖረው ይሄን ደግሞ በጣም ስሙዝ ያደርጋል ማለት ነው። ለዝንብል መርቃ እዚህ ጋር ፕሮቶችን የሚጎዱት እቃ በመናጠብበት ሰዓት ነው። እቃ ስናጥብ ደግሞ ጓንት አድርገን መጠቀም እንችላለን። ግላፍ ከተጠቀምን ብዙ ጊዜ እጃችንን ወይም ጥፍራችንን አይጎዳም። እሺ እንግዲህ ያው በዚህ መሰረት ጥፍሬን በጣም ረዝሞ ስለነበር ዱቄት በዱቄት አድርጌያለሁ። anyway የሚበቃውን ያክል ሞርጃለሁ ብያለሁ። ያ በነገራችን ላይ ቀደም ተከተሎች አሉት። በጣም ሸካራ አለ። ይሄኛውም በጣም ሸካራ ነው። እዚህ በጣም ቶሎ ቶሎ ነው እንትሚለው እንትንም ይለው ማለት ነው። የሚያሳጥረው በጣም ፍጥን ይላል ለማሳጠር።
ቀጥሎ ደግሞ ያ ሸካራ የሆነብንን ደግሞ እንደዚህ ያለሰልን ማለስልሻል የሆነ እንትን አላቸው። የመጨረሻ ፋይናል ግን በዚህ ጋር ነው በጣም ስሙት የሚናረገው እና ልክ እንደ ተፈጥሮ አይነት ጥፍር እንዲመጣልን አለብለዚያ የሆነ ጨርቅ ወይም ነገር የመውጫጨቅ እንትን አለው ማለት ነው። ኤኒዌይ እኔ በዚህ መልክ ጨርሻለሁ። ቀጥዬ ምንድን ነው የማደርገው እዚህ እንትን ውስጥ እቺ ማድረቂያዋ ላይ ትንሽ እጃችንን ወይም ጥፍራችንን ባዝ የምናደርግባት አንድ በኩል አለች ማለት ነው። እዛ ላይ ትንሽ ውሃ ጨምራለሁ። ሳይበዛ ትንሽ የምናደርግና ከዛ ትንሽም ሻምፖ አደርግበታለሁ እጃችንን ለመዘፍዘፍ ነው። ጥፍራችን እንደዚህ በማድረግ ትንሽ ዘፈዝፋለን ማለት ነው። ከሞረግን በኋላ እንዳለ እነጫጭ ባነገር የሚሆን ባህሪ አለ። የኛ አንደኛው እጃችን ሲበቃው ሌላውን እናደርጋለን። ቤስ ኮቲን ልቀባና ተመልሼ እመጣለሁ ማለት ነው።